እዚህ ያለውን እንግዲህ ስክሪኑ ላይ የምታዩትን ዛሬ እንዴት እንደምናወጣ አሳያችኋለሁ። ይሄ ማለት ደግሞ ይሄንን እንግዲህ ቢትኮይን ያገኘሁት ጌም በመጫወት አይደለም፣ ቪዲዮ በማየት አይደለም። እንግዲህ እንደምታውቁ ብዙ ጊዜ የቢትኮይኖች ወይም ኦንላይን ሜኪንግ ምን የሚባሉት ብዙ ጊዜ ወይ ጌም በመጫወት ነው ወይም ደግሞ ቪዲዮ በማየት ነው። ስለዚህ እኔ ግን ዝም ብዬ በነፃ ነው ያገኘሁት። እንዴት እንደሚለው ይሄን ያገኘሁትም እንግዲህ ሁላችሁም የምታውቁት ብራውዘር አለ፣ ለምሳሌ ክሮም ማለት ነው። ክሮም ልክ እንደ ክሮም ነው። ይሄ ብራውዘር ማለት እንደ ክሮም ኢንተርኔት ስጠቀም፣ ፌስቡክ ስጠቀም፣ ማንኛውንም ኢንተርኔት አክሰሶችን ስጠቀም በዚህ ክሬቶታ በሚባል ብራውዘር ከፍቼ ነው ሁሌ የምጠቀም ማለት ነው። ስለዚህ ይሄን ብቻ ስለተጠቀምኩኝ ይሄንን እዚህ ላይ ስክሪን ላይ የምታዩትን ሰጠኝ ማለት ነው። ያው በየቀኑ ኮኔክሽን በከፈቱ ጊዜ ማለት ኢንተርኔት በዚህ ብራውዘር በተጠቀሙ ጊዜ በራሱ ይቆጥራል ማለት ነው። ስለዚህ በዚያ ምክንያት ነው ይሄን ያገኘሁት ማለት ነው። ስለዚህ ቪዲዮ ባለፈው ሰርቻለሁ፣ እንዴት ቢትኮይን በነፃ ማግኘት እንደምንችል አሳይቻለሁ። እንግዲህ ከረንትሊ ዛሬ ያለው ቢትኮይን ምን ያለው የሚለው እዚህ ላይ የምታዩት ይሄ ብራውዘር ማለት የክሪፕቶ ታፕ እንደዚህ ነው። ስትከፍቱት እንደዚህ ነው የሚያመጣላችሁ። ሶ እዚህ ላይ ሪፍሬሽ እናድርገውና ሪፍሬሽ እናድርገው እዚህ ላይ ባላንሳችን ያሳየናል። ያለን ባላንስ ማለት ነው፣ ያው የቆጠረውን ማለት ነው። እዚህ ላይ ይሄ የኔ ባላንስ ነው ማለት ነው። ከረንትሊ አሁን ኤክስቼንጁ ወይም በዶላር ስንት ነው የሚለውን እዚህ ላይ ያሳየኛል። አሁን 40831.13 ነው ማለት ነው። እሱን እንግዲህ ወደ ኢትዮጵያ ስትመጡት ይሄ ማለት በዶላር ነው። አንድ ቢትኮይን ዛሬ አሁን ከረንትሊ ያለው 40831 ነው ማለት ነው። ስለዚህ ወደ ኢትዮጵያ ይሄን ደግሞ ስንመታው ካልኩሌት እናደርገው እዚያው ላይ እንግዲህ አሁን አንድ ቢትኮይን በዶላር ስንት ነው ብለናል? 40831 ነው ነጥብ 13። ስለዚህ ይህንን እዚሁ ላይ እየሰራን ማየት እንችላለን። ስለዚህ በኢትዮጵያ ይህንን ስንቀይረው አንድ ቢትኮይን አለን ብለን ብናስብ እሱን ለማድረግ በእርግጥ ይከብዳል። ግን አንድ ቢትኮይን አለን ብለን እናስብና ወደ ኢትዮጵያ ብር ስንቀይረው እዚህ ላይ 40831.13 ነው። ስለዚህ ይሄንን ሲባዛ በስንት እናደርገዋለን? አሁን አንድ ዶላር በኢትዮጵያ 44 ብር ገብቷል። ስለዚህ በ44 እንምታው፣ ሲባዛ በ44 ይህንን ይመስላል ማለት ነው። አንድ ሚኒል 796569.72 ብር ማለት ነው አንድ ቢትኮይን የሚኖረን። በነገራችን ላይ እንዲሁም አሁን ቢትኮይን ወርዷል። ባለፈው ላይ አይታችሁት ከሆነ 60 የገባበት ጊዜም አለ። በነገራችን ላይ አንዴ ይወርዳል አንዴ ይጨምራል፣ እንትኑ ኮንስታንት አይደለም። ሶ እዚህ ላይ እንደምታዩት እንግዲህ ከአንድ ሚሊየር 796000 አንድ ቢትኮይን ማለት ነው። ይህንን እንግዲህ ለማመን ይከብዳል። በእኛ በኢትዮጵያ ብር አንድ ሚሊየር 796569 ብር ማለት ነው። በአርባ እንኳን ስናስበው ማለት ነው። የተወሰነ ሰዓት 60 ዶላር የገባበት ነበር፣ አሁን ግን ወርዶ ነበረ። አሁን እንዲሁም እየጨመረ ነው። 38 የገባበት 32 የገባበት ነበር፣ አሁን እየጨመረ ነው። ሶ ይህንን ይመስላል ማለት ነው እንግዲህ። ስለዚህ ዝም ብለን ምንም ሳንጠቀም ብቻ ብራውዘር ስለተጠቀምን ብቻ ይህንን የሚሰጠን ከሆነ እንግዲህ ብዙ ዓመት ምንጠቀም ከሆነ በጣም አንድ ቢትኮይንም እንሞላለን ማለት ነው። እዚህ ላይ የምታዩት እንግዲህ ይህን ያገኘሁት እኔ እንግዲህ እንደነገርኳቸው ቅድም መግቢያ ላይ ብቻ ኢንተርኔት ስጠቀም በዚህ ብራውዘር ብቻ ነው የምጠቀም። ስለዚህ በዚህ ስለተጠቀሙ ብቻ ይህንን ሰጠኝ ማለት ነው። እንግዲህ ከዓመት ዓመት እየጨመረ ይሄዳል። እንግዲህ ከአምስት ወይም ከአራት ዓመት በኋላ አንድ ቢትኮይን ይሞላል ማለት ነው፣ ምንም በነፃ በዚህ ብራውዘር ስትጠቀሙ ብቻ ማለት ነው። ስለዚህ ምንድን ነው እናንተ የምትጠቀሙበት አሪፍ ነው። ሁሌም ክሮም ብራውዘር ሁላችሁም የምናውቀው ነው።
ሌላኛው ምንድነው ሞዚላ የሚባል አለ በእነሱ በእነሱ ነው በርግጠኝነት መጣከሙት ዋናነት ግን ክሮም ብራውዘር ነው ስለዚህ ክሮም ብራውዘርን ተታውና በዚህ ክሮም ክሪፕቶ ታብ በሚባለው ብራውዘር ሁሌ ተጠቀበቅ ማንኛውም ዩቲዩብን ብታዩ ኢንተርኔት ተጠቀሙ ፌስቡክ ተጠቀሙ በዚህ ተጠቀሙ ራሱ ይቆጥርላችኋል ማለት ነው ኢሜል አካውንታችሁን አስገብታችሁ እሱን እንዴት ማድረግ እንዳለብን ቪዲዮ ሰርቻለሁ እሱ ላይ እዩት አለዛ ዲስክሪፕሽን ስር ሊንኩን አስቀምጥላችኋለሁ በዚያ ገብታችሁ ማየት ትችላላችሁ ማለት ነው ለዛሬ ግን የመጣሁት እንዴት ይሄንን ማውጣት እንችላለን የሚለውን ለማሳየት ነው በኋላነት የመጣሁት ማለት ነው እኔ ግን መመከራችሁ ምንድነው ክሮም ብራውዘርን ወይም ሌሎች ብራውዘር የምትጠቀሙት ብራውዘር ተዋቸውና ቀጥታ በዚህ ክሪፕቶ ታብ የሚባለውን አውርዳችሁ ከፈለጋችሁ ሊንኩን ዳውንሎድ መታረጉበትን ካታች ስክሪፕተር አስቀምጥላችኋለሁ በሱ ገብታችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ አሰራሩ እንዴት ነው የሚለው ቪዲዮን ከፈለጋችሁ ወታች አስቀምጥላችኋለሁ ቪዲዮን ገብታችሁ ማየት ትችላላችሁ ፍሪ ቢትኮይን የሚል ቪዲዮ ይሰራውበት አለ እሱ ላይ ገብታችሁ ማየት ትችላላችሁ እንግዲህ እንደነገርኳችሁ አንድ ቢትኮይን ቢኖረን በጣም ኤክሰስ ይወደ ብር ነው ያለን ቀድም እንግዲህ ኳልኩሌት አርገን سنሰራው አይታችሁታል ማለት ነው ኳልኩሌት አርገን سنሰራው እንግዲህ ይሄው እዚህ ጋር እንደምታዩት ይሄን ያህል ብር በኢትዮጵያ እናገኛለን ማለት ነው ስለዚህ አራት አምስት አመት ዝምላችሁ በዚያ ሁሉም ስትጠቀሙ አንድ ቢትኮይን ልትሞሉ ትችላላችሁ ስለዚህ ምንድነው በተለይ ላፕቶፓችሁ ወይም ኮምፒውተራችሁ ስፒዱ በጣም ሃይ ከሆነ በቃ ሁሌም ታገኙበታላችሁ ይሄ ክሪፕቶ ታብ ብራውዘር በነግራችን ላይ ሁሌም ዝምላችሁ ቆን አርጋችሁ ባትጠቀሙበትም ካፍታችሁ ዝምላችሁ መተው ብቻ አዛው ውስጥ መስጠራችሁ ይቆጥርላችኋል ማለት ነው በዚህ እንደዚህ አርጋችሁ ተጠቀሙበት በጣም ቀላል እንዳይመስላችሁ ይሄ 1796 ያውም ይሄ እንደሚጨምር እርግጠኛ ነኝ ሁሌም ይጨምራል ስለዚህ እንግዲህ ብራውዘሩ ይሄ ነው ስትከፍቱት ይሄን ይመስላል እንትኑ ላይ እንደምታዩት ስክሪኑ ላይ የተለያዩ ጂሜል አለ ዩቲዩብ አለ ፌስቡክ አለ የተለያዩ ነገሮች አሉ እዚህ ላይ ከፍታችሁ መጠቀም ነው ስለዚህ እኔ በጣም ወድጃለሁ ስለዚህ እናንተም እንድትጠቀሙበት እመክራችኋለሁ ማለት ነው ስለዚህ አሁን እንዴት ነው የምናወጣው የሚለውን አሳያችኋለሁ ማለት ነው እሱን ነው በአንዳነት እኔም ለማሳየት ዛሬ የመጣሁት በነገራችን ላይ ይሄንን ክሪፕቶ ታብ ብራውዘር ጎግል ላይ ማርጋችሁ ማግኘት ትችላላችሁ ግን ምንድነው በእኔ ሊንክ ለምሳሌ ነው የታች በማስቀምጥላችሁ ሊንክ ከገባችሁ ዳውንሎድ ካደረጋችሁ ለኔ ተወሰነ ያስብልኛል ስለዚህ እናንተ ዝም ብላችሁ ዳውንሎድ አድርጋችሁ ተጠቀሙ በዚህ ገብታችሁ ብታወርዱ ለኔ ተጠቀሙ ታደርጉኛላችሁ ማለት ነው ስለዚህ አሁን ባሳየዋችሁ መንገድ ተጠቀሙበት በጣም ወሳኝ ነው ያለ ምንም ነገር ሳትለፉ ተሳተሉ ቪዲዮም ሳታዩ ምንም ተሳተሉ ብቻ በዚህ ክሪፕቶ ታብ ዳውንሎድ አድርጋችሁ የራሳችሁን ጂሜል አካውንታችሁን ኮኔክት ማድረግ ብቻ ነው ከእናንተ የሚጠበቀው ስለዚህ በፌስቡክም ኮኔክት ማድረግ ትችላላችሁ እሱ ላይ እንግዲህ ቪዲዮ እንደገና ስራ ላይ የምትሉ ከፈለጋችሁ ኮሜንት ላይ ጻፉልኝ እንደገና ግልጽ በሆነ መንገድ ልሰራላችሁ እችላለሁ አለዛ አታች ባለው ሊንክ ገብታችሁ ተጠቀሙበት ስለዚህ ምን እናርግ ዛሬ ኮይን ቤዝ የሚባል አለ አሁን ምን አወጣበት ወይም ኮይን ቤዝ የሚባል አለ ወይም ደግሞ ብሎክቼን የሚባል blockchain.com የሚባል አለ በሱ ገብታችሁ በሱ አለት ማውጣት ትችላላችሁ እኔ ግን ዛሬ ማሳያችሁ በኮይን ቤዝ ነው እንግዲህ ኮይን ቤዝ ካለላችሁ እዚ ላይ coinbase.com ብላችሁ ብትገቡ ሎጊን እና ሳይን አፕ ሚላለ ምንም coinbase አካውንት ካለላችሁ ሳይን አፕ ብላችሁ መግባት ነው ከዛ ያ ጂሜል አካውንት ካላችሁ በዛ መግባት ነው ምንም ችግር የለም coinbase ካላችሁ ደግሞ ከዛ ረብ ከፈታችሁ ሎጊን ብላችሁ ትገባላችሁ ከገባችሁ በኋላ እዚ ላይ ወይም ስክሎር አርገን መግባት ይችላል ማለት እዚ ላይ portfolio ሚላለ እዚ ላይ ክሊክ ታረጉት እሱ ክሊክ እናደርጋለን ።
ስለዚህ እዚ ላይ የተለያዩ ነገሮች አሉ እዚ ላይ የምታዩቸው እኔ ግን ቢትኮይንን ነው ለዛሬ የምፈልገው ቢትኮይንን ስለሆነ የምፈልገው እዚ ላይ ቢትኮይን ምትለዋን ክሊክ አደርጋለሁ ማለት ነው ኦኬ ክሊክ ካደረኩ በኋላ እዚ ላይ ሴንድ እና ሪሲድ የሚላለ ለመላክ ከፈለጋችሁ ሴንድ የሚለውን ነው ለመቀበል ከፈለጋችሁ ደግሞ እዚ ላይ ሪሲድ ምትለዋን ይችን ክሊክ እናደርጋለን ይችን ሪሲፕት ምትለዋን አለዛ ይሄንን በኮዱን ኮፒ አድርገን መስር ነው ዛሬ ማሳያችሁ ኮፒ አድርገን ነው ወይም ይሄን በካሜራ በማንሳት ማውጣት ይችላል ስለዚህ በስልክ ሆነ ማለት ነው ይሄንን ኮፒ እናደርገውና ይችን ኮፒ ምትለዋን እንንካት አለዛ ይችን ልጅ ሰሌክት አድርጋችሁ እንደዚህ ኮፒ ማለት ይችላልላችሁ ማለት ነው ቀጥታ ወዴት እንደላለን ወደ ቀድማ ያሳያችሁ ክሪፕቶ ታም በሚለው በነገራችን ላይ ይሄን ይመጣላችሁ ስትከፍቱት እንደዚህ ነው የሚመጣላችሁ ስለዚህ እንደዚህ ከመጣላችሁ በኋላ አላይ የሆነች ምልክት አለች እዚህ ላይ ማለት እሷ ምልክቷን ተነካላችሁ ማለት ስነኩት የሰራችሁት ወይም ማይን ያደረጋችሁት ባላንሳችሁን እዚህ ላይ ዮር ባላንስ ነው ያሳያችኋል ስለዚህ ይሄ ካረንትሊ ያለ ባላንስ ይሄ ነው ማለት ነው ከዛም ቀጣል እናደርጋለን እዚህ ላይ 3 ነጠጣ ማለት 3 ሰረዝ ሰረዝ ነገር አለች እሷን ክሊክ እናደርጋታለን ማለት ነው ክሊክ ስናደርጋት እዚ ላይ ኢንታየች ኮነ ዊዝድሮ ሚላለ ከዛሬ በፊት የወጣው እዚ ላይ አታች ምታዩታለ ስለዚህ ዊዝድሮ ምትለዋን ክሊክ እናደርጋለን ማለት ነው ዊዝድሮ ስናደርግ ዛሬ በፊት ተቀምጣለ ይሄንን ይመስላል ከዛ የተተቀምበት ስላለ ይሄንን አድ ኒው አድሬስ ላለው እኔ ዛሬ ማውጣት የፈለጉት በኮይን ቤስ ስለሆነ አርኒው ላለሁኝ ከዚህ ላይ ቀድ የመጣውን ኮፒ ፔስት አደርጋለሁ ማለት ነው ይቺን ኮፒ ፔስት አደርግና እዚህ ላይ አማውንቱን ምን ያለው ማውጣት የምትፈልገው ነው የሚለኝ ስለዚህ ኢንተር አማውንት BTC የሚላለ እሱን አማውንቱን ከዛ በፊት ቼክ ማድረግ አለብን ትክክል ነው አይደለም የሚለውን ይሄንን ቼክ ማድረግ አለብን ቼክ ካረግን በኋላ ከዚህ ላይ አማውንቱን እናስገባለን ማለት ነው ለምሳሌ እኔ ካረንትሊ ያለውን 0.00010 4 3 ይሄንን ላውጣው ልበልና ስለዚህ እንደዚህ ካረኩኝ በኋላ ወደታች ወረድልና ሪካፕቻ ይጠይቀናል ይሄንን አምኖት ሮቦት ምትለዋን ሰው ለመሆናችን ማረጋገጫለች እሷን ክሊክ እናደርግና ኦኬ ስለዚህ ዊዝድሮው ምትለዋን እዚህ ላይ እነካለው ማለት ነው ስለዚህ እንደዚህ ካረግን በኋላ ዊዝድሮው ምትለዋን ክሊክ አረኩኝ በቃ ጨረስን ማለት ነው እንደዛ ካረኩት በኋላ እዚህ ላይ we just sent you an email before ስለዚህ ኮንፈርም አድርግ ነው የሚለው ኢንቦክስ ላይ ይግባና ኮንፈርም አድርግ ያለ ነው እሺ ኢሜል ላይ ይግባና እሺ ክሪፕቶ ታም ቲም እዚህ ላይ withdrawal confirmation ልኮልኛል ይሄን ክሊክ አድርጌ ልክፈትና ኮንፈርም ማድረግ አለብኝ ማለት ነው ኮንፈርም withdraw ለዋለሁኝ ኦኬ ስለዚህ withdrawal confirmed እያለ ነው ኦኬ ለለለው እዚ ላይ የምታዩት እንግዲህ ሂስትሪ ላይ ቀጥታ አስገብቶኛል ሂስትሪ ላይ ስናየው እዚ ላይ እንግዲህ ኮንፈረንስ ይሄ እንግዲህ በተወሰነ ሰከንድ ማለት ደቂቃዎች ላይ ይቆያል ያው ኮምፕሊት ለምን እዚ ላይ ሁለቴ ኮምፕሊት ያደረኩት እዚ ላይ የምታያችሁ ከሆነ ይሄ ሁለቴ ያወጣውበት ኮምፕሊት ሆኗል ማለት ነው ስለዚህ ትንሽ የተወሰነ ደቂቃ ከቆየ በኋላ ነው ባንዴ ቶሎ እንዳስገባ ነው ኮምፕሊት አይለንልንም ፔንዲንግ ላይ ነው የሚለው ስለዚህ አሁን ኮይን ቤዝ ላይ ገብተን ብናየው ኦኬ ስለዚህ ትንሽ ከደቂቃዎች በኋላ ኖርማሊ ይገባል ማለት ነው
ቶሎ እንዳስገባ ነው አይላክንም ያው እነሱም ቼክ አድርገው ምናምን ስለሆነ የሚልኩት እንደዚህ ካደረግን በኋላ ይላክልናል ማለት ነው በዚህ መንገድ ነው የምናወጣው ቀድም እንደነገርኳችሁ ብሎክቼን የሚባል ማለት በሱ ማውጣት ይቻላል በዚያ መንገድ ማውጣት ትችላላችሁ በነገራችን ላይ ዝለይ ቴሌግራም ላይም እንዴት ማውጣት እንደምንችል እንዴት መስራት እንደምንችል እንደዚህ ቢትኮይን ወይም ላይት ምንድነው እዚህ ጋር እንደምታዩት ታች ላይት ኮይን የሚባል አለ እሱ ላይ እንዴት መስራት እንደምንችል የሰራሁት ቪዲዮ አለ እሱ ላይ ገብታችሁ ማየት ትችላላችሁ ቴሌግራም ላይ እንዴት መስራት እንደምንችልና እንዴት ማውጣት እንደምንችል እሱን አሳይቻለሁ ገብታችሁትና ስሩበት ስለዚህ በዛ መንገድ መስራት ትችላላችሁ እና ማውጣት ትችላላችሁ እዚ ላይ አንድ ነገር ማየት ያለባችሁ እዚ ላይ እንደምታዩት ያሳያችኋል በኢትዮጵያ ብር ለምሳሌ ኢቲቢ ብሎ እዚ ላይ ቢትኮይን ምን ያህል እንደሆነ 1,839,417 ይላል አንድ ቢትኮይን ማለት ነው እዚ ላይ በኢትዮጵያ ብር ያሳያችኋል እዚ ላይ እንደምታዩት ኢትሪየም የሚባል ማለት ለክ እንደዚሁ እንደ ቢትኮይን ይሄም 124728 ነው በኢትዮጵያ የተለያዩ ነገሮች አሉ እዚ ላይ ላይት ኮይንም አንድ ላይት ኮይን ካላችሁ 6542 ነው ይሄ በጣም ዝቅተኛ ነው ቢትኮይን ግን በጣም በጣም ብዙ ብር ነው በኢትዮጵያ በጣም ማለት ነው ህይወታችን የሚቀይር ብር ነው ይሄ ስለዚህ እዚ ላይም ካረንትሊ ያለውን ባላንሱ ማለት ምን ያህል እንደሆነ ያሳያችኋል ማለት ነው በዚህ መንገድ ማውጣት ትችላላችሁ አሁን ባሳያችሁ መንገድ ማለት ነው ሰብስክራይብ ያላረጋችሁት ሰዎች ግን ሰብስክራይብ ማድረግ እንዳትረሱ ለሌሎችም ሼር አድርጉላቸው ለማያውቁት እንዲያውቁ አድርጓቸው በዚህ አጋጣሚ ግን እንግዲህ አሁን ካረንትሊ ያለው የኢትዮጵያ እንግዲህ ሀገራችን በጣም ግጭት ላይ መኖሯን ሁላችንም የምናውቀው ነው ግን እዚ ላይ ማለት የምፈልገው ዩቲዩበሮች ሁላችንም ዩቲዩበሮች የተለያዩ ዝም ብለን ሰብስክራይብ እና እንዲሁም ቪው ለማግኘት ያን ሰበር ዜና ያን የውሸት ዜና ቪው ለማግኘትና ሰብስክራይብ ለማግኘት ያን የተለያዩ ፕሮፓጋንዳዎችን የምናስተላልፍ ኢትዮጵያዎች ስላለን ከሱ መቆጠብ ስላለብን ሁላችሁም መቆጠብ አለባችሁ ከዚህ ነገር መቆጠብ አለባችሁ ለጁንታው እንደዚህ ያረግን ማበረታቻ መስጠት የለብንም ስለዚህ ሁላችንም ከዚህ መጠንቀቅ አለብን የሚል መልእክት አስተላልፋለሁ ለሀገራችን እንግዲህ ሰላሙን ያብዛልን ሰላም ሲኖር ነው ሁላችንም መኖር የምንችለውና ሰላሙን ያብዛልን ለሀገራችን ቀርቶ ለተለያዩ በአለም ላይ ላላችሁ በውጭ ሀገር ለምትኖሩ ኢትዮጵያውያንም ኢትዮጵያውያን ለሆናችሁ ላልሆናችሁ ሰላሙን እመኝላችኋለሁ ማለት ነው ስለተከታተላችሁኝ አመሰግናለሁ የኔ መስላል እንግዲህ ኮሜንት ላይ ያልገባችሁ ነገር ካለ ጻፉልኝና ኮሜንት ላይ ወዲያውኑ ምላሽ ሰጣችኋለሁ ማለት ነው ለዛሬው ግን ስለተከታተላችሁኝ አመሰግናለሁ የኔ መስላል ለዛሬ ያስኩላችሁ Thank you. Ciao.